ሰላም ጤና ይስጥልኝ እንዴት ናችሁ? ዛሬ ይዤላችሁ የመጣው ቪዲዮ በቡና የሚሰራ ህብስት ነው። ለመስቀል በዓል ያው ቅርጹንም የመስቀል አስመስዬን የሰራሁት በቡና ነው የሚሰራው። የቡናው ፍሌቨር ደግሞ በጣም ልዩ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ አዲስ ከሆናችሁ ለቻናሌ ሰብስክራይብ ማድረግ አትርሱ። አሁን ወደ አሰራሩ እንገባለን። እሺ የማብካያ እቃችን ውስጥ 7 ግራም ደረቅ እርሾ እንጨምራለን። የዳቦ እርሾ፣ ውሃ 200 ሚሊ ሊትር የሚሆን ለብ ያለ ውሃ ነው የምንጠቀመው። ውሃውን መጠንቀቅ አለብን በደንብ እንዳይሞቅ። በጣም የጋለ ከሆነ እርሾውን ይገለዋልና አይሰራም። በጣም ደግሞ ከቀዘቀዘም ምንም አክቲቬት አያደርገውም። እርሾ ስቲል አያቦካልንም እና ትንሽ ለብ ያለ መሆን አለበት። ከዛ 2 ማንኪያ የሾርባ ማንኪያ ስኳር እንጨምራለን። ጨው 1 ሻይ ማንኪያ፣ ዘይት ግማሽ ኩባያ፣ ቅቤ ማድረግ እንችላለን አቅልጠን ከፈለግን። እና ቤኪንግ ሶዳ ግማሽ የሻይ ማንኪያ እናደርጋለን። ጥቁር አዝሙድ እንደ ፍላጎታችን ትንሽ እንጨምራለን። እና እዚህ ጋር የአብሽ ዱቄት ነው የጨመርኩት፣ ተቆልቶ እየተፈጨ ማለት ነው። አሁን ሁሉንም ከጨመርን በኋላ እናዋህደዋለን። ስኳሩም ጨውም እንዲሟሟ። ሶስት ኩባያ የዳቦ ዱቄት ነው የተጠቀምኩት እዚህ ጋር። ያው እንደ መጋገሪያ እቃችሁ ስፋት ነው ማድረግ ያለባችሁ። እኔ በማሽን ነው ያቦካሁት ያለሁት እዚህ ጋር። ማሽን ከሌለን ደግሞ በእጃችንም ቢሆን ምንም ለውጥ የለውም። ለ1 ለ3 ደቂቃ በደንብ አድርገን ማሸት። በደንብ መታሸቱ ምንድነው ጥቅሙ? ዳቦ ውስጡ ክፍትፍት እንዲል ያደርገዋል። ሊጡን ልክ እዚህ ላይ እንደምታዩት በጣምም ሳይቀጥን በጣምም ድርቅ ሳይል ቢሆን ጥሩ ነው። በኋላ ቅርጽም ለማስያዝ ያስቸግራል በጣም ከቀጠነ። በደንብ ከደረቀ ደግሞ ዳቦም ለስላሳ አይሆንም። ጎድጓዳ ሳህን ላይ ዘይት እንቀባውና እንዳያጣብቅ ከድነን ወይ በጨርቅ ወይ በላስቲክ ሸፍነን ለ1 ሰዓት ወይ ለ1 ሰዓት ተኩል ያህል እስኪቦካ በደንብ ማለት ነው ሞቃታማ ቦታ ላይ እናስቀምጠዋለን። አሁን ሁለተኛው ላይ እንገባለን። የቡናውን ሊጥ ነው አሁን ደግሞ የምናዘጋጀው። ቡና ስፕሬሶ ቢሆን በደንብ ወፈር ያለ ቡና አፍልተን ወደ 120 ሚሊ የሚሆን ነው ቡና ያደረኩት። ትንሽ ለብ ያለ ነው በደንብ ሳይቀዘቅዝ። ውሃ ደግሞ ለብ ያለ ውሃ 60 ሚሊ ሊትር ጨምሬበታለሁ። እርሾ ልክ እንደቀድሞ 1 ፓኬት እናደርጋለን፣ 7 ግራም ማለት ነው። የሾርባ ማንኪያ 1 ተኩል ስኳር፣ ግማሽ የሻይ ማንኪያ ጨው እና 1/3 ኩባያ ዘይት እና ግማሽ የሻይ ማንኪያ ቤኪንግ ሶዳ እናደርጋለን። ግማሽ የሾርባ ማንኪያ
ኮፊ ለኪዩር ያለው እዚህ ጋር አልኮሆል ነው በቡና የሚሰራ ኬክ ውስጥ ነው ብዙ ጊዜ የሚከተተው፣ ግን ለፍሌቨር ያህል ካስፈለገ አለማድረግም ይቻላል። እና ሁሉንም አሁን አንድ ላይ እናዋህደዋለን፣ ስኳሩም ጨውም እንዲሟሟ። ሁለት ኩባያ ተኩል የዳቦ ዱቄት ነው እንጨምረው። ከዛ እንደቀደሙ ለ3 ደቂቃ ያህል በማሽን ካለን በማሽን ከሌለን በእጃችን ምንም ለውጥ የለውም። አሁንም ማሸት ነው በደንብ። ይሄንንም እንደቀድሙ ሳህናችን ላይ ዘይት እናደርግና እንዳይጣበቅ ሸፍነን እስከ 1 ሰዓት ተኩል እስኪቦካ ድረስ ሞቃታማ ቦታ ላይ እንተወዋለን። ከ1 ሰዓት ተኩል በኋላ ይሄው ሁለቱም ሊጥ ለየብቻ በደንብ ቦክቷል፣ ላይ ድረስ ወጥቷል። ከነበረው ሳይዝ ደብል ከሆነ በቂ ነው፣ ብዙ መቆየት የለበትም። ከዛ ሊጡን እንደዚህ ከፍለን ለሁለት፣ እኔ 6 ቦታ ነው የቆራረጥኩት ለፈለኩት ዲዛይን እንዲሆንልኝ ማለት ነው። እናንተ በምትፈልጉት መልኩ ቅርጽ ማስያዝ ትችላላችሁ። ስድስት ቦታ አድበልብዬ እኔ እዚህ ጋር አሁን በዓልን በማስመልከት የመስቀል ነው ዳቦ ህብስቱ የተሰራውና የመስቀል ዲዛይን አደርጋለሁኝ። አሁን ነጩ ሊጥ ዳር እንድንሞላው በሚያመችን መልኩ ቅርጽ እናስይዘዋለን። ልክ እንደ ቀድሞ ቆራርጠን ማለት ነው። እንደዚህ ቅርጽ አስይዘን ከጨረስን በኋላ ሸፍነን ለ10 ደቂቃ በደንብ ኩፍ እስኪል ድረስ መተው። ከ10 ደቂቃ በኋላ ላዩን ወይ በወተት ወይ ደግሞ ቅቤ ትንሽ ቀለጥ አድርገን ከላይ ወዝ እንዲኖረው ያክል ነው መቀባት እንችላለን። እንዲሁ ብንቶ ምንም ችግር የለም። ጾም ወቅት ከሆነ እንደውም አያስፈልግም። ድስታችን ላይ የፈላ ውሃ ወደ ግማሽ ሊትር ነው እዚህ ጋር የተጠቀምኩት 500 ሚሊ ሊትር ማለት ነው።
እና እሳቱን መካከለኛ ላይ ነው የምናደርገው እና የመጋገሪያ ትሪያችንን ቀጥታ ውሃው ላይ አይደለም የምናስቀምጠው። ከስር ብረት ነገር በቤት ውስጥ ያለንን ነገር አድርገን ከላይ ከፍ ያለ ውሃ እንዳይነካው ከቂጡ ከይሄ ሊጥ የያዘውን ትሪ ውሃው ሳይነካው ማለት ነው እናደርግና ከድነን ለ40 ደቂቃ እሳቱን መካከለኛ ላይ አድርገን ማብሰል። ከ40 ደቂቃ በኋላ እንግዲህ ይኸው ህብስታችን በስሏል። ውስጡ በደንብ መብሰሉን ቼክ ለማድረግ በስንጥር ነገር ወይ ስቴኪኒ ወጋ አድርገን ሊጥ ይዞ ካልወጣ እንደበሰለ እናውቃለን በዛ። ከዛ እሳቱን እናጠፋና ህብስቱን ካበሰልንበት ድስት ላይ አንስተን ለ5 ደቂቃ እንዲበርድ እንተወዋለን። እንደምታዩት በጣም ያምራል። ውስጡ በደንብ በስሏል። እጃችን እንዳያቃጥለን ያው 5 ደቂቃ ስለቆየ ቀስ ብለን ይሄ ምንድነው መጋገሪያውን ስናነሳው ይዞት እንዳይነሳ ዳቦውን አናላቅቀውና ሰፌዳችን ላይ እናደርጋለን። ዳቦ ልዩ በጣም ጣዕሙ በተለይ የኮፊው ፍሌቨር የቡናው በጣም ነው ያስታውቃል። ስትበሉት ሽታውም ጣዕሙም በጣም ቆንጆ ነው። ቆርሰን እናየዋለን። አሁን ያችሁስ እንዴት ብትን ያለ እንደሆነ ልክ እንደ ጥጥ እንደዚህ ይሁን ጥብቅብቅ ያለ ነገር አይደለም እና በጣም ለስላሳ ሆኖ ውስጥ ድረስ በስሏል። በጣም ቆንጆ ነው። ከ40 ደቂቃ በላይ ማብሰል አያስፈልገውም። በጣም ትልቅ ዳቦ የምንጋግር ካልሆነ ለእንደዚህ አይነት ሳይዝ 40 ደቂቃው ከበቂ በላይ ነው እና እንደዚህ አድርገን በዓላችንን ማክበር እንችላለን። ወዳችሁታል ብዬ ተስፋ አደርጋለሁ። አዲስ ከሆናችሁ ለቻናሌ ሰብስክራይብ ማድረግ አትርሱ። ከሞከራችሁት ደግሞ ኮሜንት ጻፉልኝ፣ ደስ ይለኛል። ጥያቄም ካላችሁ እንደዛው ለመመለስ እሞክራለሁኝ። እስካሁን ስለተከታተላችሁ አመሰግናለሁ።